አዲስ አበባ ከመካኒሳ አካባቢ ነው አፖስትልም በጣም ነው የምወደው እኔ ኢየሱስ ባንተ ሱሰኛ ነኝ ይቀማለው አጭሳለው ምናምን ሁሌ ይቀማለው ቤቴ ውስጥ እንደዚህ አይነት ነገር በመጠቀም ሰዓት ሰው ውጭ ይቀማ አይመስለውም ማጨስ አይመስለውም ምናምን ግን ሁሌ እንደዚህ አይነት ሴሪሞኒ ዴይ ቱ ዴይ ቤቴ ውስጥ አይቀርም እና እኔ ልጆች አሉኝና ሁለት ልጆችን ከጎን ያስቀምጬ ምናምን በርዘጋግቼ ከሰው ጋር ልገናኝ እንደዚህ አይነት ነገር ሳረግ ያን ነገር በማድረግ ሰዓት ሁሌ አፖስትልን ስለማወደው ኢየሱስን ቻናል ከፍቼ ነው ማየው ሁሌ በቃ ልክ መቃም ሲጀምር መቀመጥ ሲጀምር ያፖስትልን ከፍታለሁ ልክ የሆነ ነገር ሲያውጭ ሄጂ ስክሪኑን እነካለሁ በቃ የሆነ ነገር በቃ ተብሎ የሆነ ነገራችሁ ይመለሳል ሲባል ስክሪኑን እነካለሁ ሁሌ ነው በቃ እንደዛ ማረገው ማለት ከፍቼ ነው በቃ መቀመው ካልከፈትኩኝ ደስ አይለኝም የሆነ ነገር የተሟላ አይመስለኝም ለምን ሁሌ እሱ ጋር መሰማው ነገር ለኔ ውስጤ የሆነ ነገር ነው እንትም ይለኝ የሚሰማኝ ያን በማደርግ ሰዓት የሆነ ቀን ቁጭ ብዬ ጫት ገዝቼ መጣው ምናምን ሁሉ ነገር ጨራረስኩ እኔ ሙሉ ግቢ ተከራይቼ አከራይቼ ነው የምኖረው እኔ ሙሉ ግቢ ተከራይቼ አከራይቼ የኖርኩኝ እኔ ቤት እንኳን ከጀርባ ያሉትን ሴቶች እንኳን እንዴት ዋላችሁ አልልም ማንንም ሰላምታ እንኳን አላናገርም ያን በማረክ ሰዓት ዝም ብላ ስትገባ ስትወጣ ሃይ ብዬ ምላት ተከራይ አጋጣሚ እንዲህ ሴሪሞኒ ጫት ምናምን አርጌ ቡናዬን ጎዝጉዤ ምናምን በተቀመጥኩኝ ሰዓት አፖስትል ስለ ካንሰር ያውጃል እኔ በህይወቴ ታመሜም አላቅም ህመምን ፔን ተሰምቶኝ አያውቅም ምንም ነገር አላውቅም በቃ ከመቀም ከማጨስ ራሴን በራሴ ችግር ራሴን ከማዳመጥ ምንም አይነት ነገር አላውቅም ህመም እና በየቤታችሁ ካንሰርን እያወጀ በዚህ ስክሪን የምትመለከቱ የካንሰር ተጠቂዎች ምናምን ያላ ፖስትል ያውጃል በሚያውጅ ሰዓት ምልክት እንዲሆናችሁ ወይ በቮሚት ወይ በምናምን ያለ አፖስትል ያውጀ እንዳለ እኔ በቃ የሆነ ነገር ከዚህ ከታች ጀምሮ እስከ ላይ ድረስ የሆነ ሾክ ዳረገ በቃ ሰውንቴ ሾክ ተሰላችሁ በጣም ከህመም ጋር ቮሚት ማድረግ ሊጀምረኝ ፈለገ ልቤ ማቅለሽለሽ ጀመረኝ የሆነ ነገር ሲል ቡጣለች ቺት ያኔ ትባላለች የኔ ልጅ ትንሽዋ እና ያፌት የሚባል ልጅ አለ ሌላ ቤቢዬ በእናት ማስጠብ ያንጣልኝ ቮሚት ሊያረገኝ ነው ምናምን ይያልኩት እማ ምን ሆንሽ ማለት አንጣልኝ ዝም ብለ በቃ ልጅ አልኳን ብዬ ወዲያው ላበላብ ሆንኩኝ ምናምን ልክ ያ ማስጠብ ያመጣን ሲል ልጆች የፊት ቮሚት ላለማድረግ ወደ ጓዳና ኪች ጎን ለጎን ነው ለመሄድ ሲል በጣም ካቀሜ በላይ ወደዚህ አካባቢ በጣም ታመምኩ መታመሜ እንደዚህ እንደምናግራችሁ እንዳይመስላችሁ በቃ የሆነ ነገር ወድቄ ልጆቼን በቃ አስደነገጥኳቸው ልሞት ነው ያልኩት በዛ ሰዓት ማለት ነው ልክ እዚያ አካባቢ የተመታሁበት አካባቢ ላይ ፔኑ የበዛ ሲመጣ ማስተጣበያ ላይ መቀመጥ አልቻልኩም ልሸና ስል አልቻልኩም ግን ብዙ ነገር ስሜት ነው የሚሻል እንዴት ነው ወላድ እኔ ወልጄ ስለማቅ ለምደራችሁ የምትወልድ ሴት እንዴት ነው ልትወልድ ስትል የሆነ ስሜት አለው ውስጧ ወይ ሽንት ይላታል ምናምን አይደል እንደዛ ተጨነቅኩኝ ስጨነቅ እምሞት ነው የመሰለኝ ልክ እንደዛ ቁጭ ብዬ ልሸና እንዴ ልቀመጥ ስል እንዴ አለኝ እንደመቀመጥ ለማድረግ ለምን አልቻልኩም ባላንስ ያማ ምናምን ሲል እንደዚህ ታይቴ እንዲ ግልጥ ሳረገው ከዚህ ከሰውነቴ ከንጹህ ቆዳዬ ላይ የሚገርማችሁ እኔ እግዚአብሔር ይሄው ምስክሬ ነው ደም ይፈሰኛል እንዲ ኖርማል ዝም ብለው ደም እየፈሰሰኝ ደም እንዲ ወጥቶ እንደዚህ እንዲሰጥ ታይቴ ሁሉ ደም በደም ነው ከዛ ደም በደም ሲሆን እንዴ ቤቢ ምናምን አረገ ደማው ነው መሰለኝ ማን ብዬ እንዲ ሳረገው እንዴ ማየ ደማች ነው ማማ እሷ ደሞ በጣም እንትናት ፈሪናት ያኔት ልጄ ማልቀስም እማዬ ደማች ነው አምስል አንድ ተከራይች ከጓሮ ያለችው እንዴ ምን ሆኖ ነው ማምብላ ብለይ ምን ሆነሽ ነው እውነት ነው ማምስል አረ እግዚአብሔር ምስክሬ ነው ልሽ እየደማሁኝ ነው ግን ምንም አልሆንኩም ምንም አልሆንሽም አዎ ግን ስክሪን ተመልክቼ ልሽ እየቃምኩኝ ከዛ በኋላ ሰውን ተተረበሸ ሞት ልሽ እኮ ነበረ አረ እኔ ምን አምስላት አረ ባክሻው እሺ አለች ጨርሳ እሷ ልናገር መቼም እግዚአብሔር ቤት ስለሆነ ለእግዚአብሔር እውነቱን ማውራት ስላለብኝ ልጅቷ እኔ ቤት የምትሰራው ልጅ ቡና ቤት ነው የምትሰራው መሰለኝ ያውም መንገር ላይ ከዛ በኋላ ተግባብተን ስትነግረኝ ያቺ ልጅ ያን ነገር በሞባይሉ አይታ ምናምን ጨርሳ መንገር ላይ ሄዳ ለልጆች ምን አልኳቸው አለች እንዴ እቺ ብለን የሆነ የተመታ ነገር ባይኖራት የሆነ ነገር ባይኖር እንደዚህ አይነት ደም ይወጣል እንዴ ጥቁር ደም ከቆዳዋ አልኳለች ድጋሚ ማታ 8 ሰዓት ከምናምን ቁልፍ ለሷ ብቻ ነው የምሰጠው ለከተከራይ በስክሪን ልትመለከተኝ ትችላለች እሷ ለሷ ብቻ ነው የምሰጠው ለምን ችግሯን ስለነገረችኝ ሰጠዋት ከዛ በፊት አልሰጣትም ነበር እኔ እንደዛ ደንግጣ ልጆቼ ሲደነግጡ ደንግጣ ስለመጣች ከዛ በኋላ ስትጋባ ምን ስትል ባክስት ላይ ቁልፍ ሰጠዋል እንደዛ እየነገርኩ ነበር ግን ዛሬም አለ እነሱ ነው አልተመታሽ ብለ ድጋሚ መጣ በሞባይል በነጋታው አሳየዋት ለሷ አሳይቼ ስጨርስ እናቴ ያለች እዚ እናቴ መጣችና ማዘር አልኳት አቤት ትላንትና ያየው ታሪክ እንዳይመስል ለኔ ጉድ ነው በቃ እግዚአብሔር ልጅቷ ራስዋ ኦርቶዶክስ ሆና ስንት ጸበል ሰው ተንከራቶ ስንት ገዳም ሄዶ አይደለም እንደዚህ አይነት ምልክት ሊሰጥ ሰውኩም ድምጽ ማያሰማ ሰው አለ ብለን ግን በጣም ውስጥሽ ንጹህ ነው እንደዚህ አይነት ነገር ስላገኘሽ እግዚአብሔርሽን አመስግኝ አለችኝ አሁንም በጣም ነው ማመሰግነው እግዚአብሔር ሳውራው ለኔ ቀላል ነው ጌታና ክብሩላ አስቲ
ስናገረው ለኔ ቀላል ነው ባለፍኩበት ሰዓትና ግን እግዚአብሔር ለኔ የሰራው ነገር ለኔ ትልቅ ነው ለምን ካንሰር ታምሜ አላቅም አልኳችሁ ህመም የለም አልኳችሁ ግን ደም ሊክ ያረገ ነበር ከውስጤ ለናቴ በነጋታው ሳሳያት እንደዚህ ገፍቼ ቆዳይን ሳሳያት እየውትና ሀገር ተነስተ ደምና መግለ ይቀላቀለ በነጋታው ወጣ ሳምን ሳይሞላው ግን ቆዳዬ ሙሉ ገጥሞ እየገለጥኩ አየዋለሁ እንደዚህ በመቆም አማረጋለሁ ደስ ያለው ለጌታ ክብር ያመጣል እስቲ እን ማዘር ነ አንዲ ከዛ እናቴ ደሞ በጌታ አይደለችም እና እኔ በጣም ነው እግዚአብሔርን የማመሰግነው ብቻ ለዚህ ነገር አንዲ እግዚአብሔርን አመስግኑልኝ ጌታን አክብሩላት እስቲ እሺ ማዘር በጊዜው ሷለ ይሄ ነገር ሲከሰት በጥዋት ሄዳ ለርሱ አሳይቷለች እግዚአብሔርን አመሰግነዋለሁ ለልጅ ያደረገልኝ ድንቅ ስራ የሚገርም ነገር ነው እኔ ባክሽ ልጄ እንደ አይነት ታሪክ እንደ አይነት ነገር ምንድነው ብዬ ስላት እንዲገልጣ ሰውነቷን ስታሳይ ጥቁር ደም ቀይ ደምና ጥቁር ነው የሚፈሰው ከዚህ በፊት ቁስላለሽ ወይ ብዬ ስላት አላየውም የእስራኤል ዳንሳን ጸሎት እያየ ሆኖ እንደዚህ ያደረኩት ጫት እየቀምሽ እንዴት ይደረጋል ተጎዝጉዞ እንዴት ይደረጋል ልጅ ምን ላድርግ ተጨንቄ ነው እናቴ ለሱ ምስጋና ይድረሰው ብላ እግዚአብሔር ደርሶላታል እግዚአብሔር ኢየሱስ ጌታ ነው ጌታ እንደግማቹ አክብሩላችሁ እስቲ ኢየሱስ ጌታ ነው ቆይ አሁን ከዛ ጊዜ በኋላ ደም በሚታይ መልኩ ወጣ ከዛ አሁን እኮ የሚገርመው እንዴ ኮና አባ አሁን እሷ ምናልባት በሽታውን አትወቁ አንተ በሚዲያም ስትናገር እንደኔ ያልከው በካንሰር በተለያየ አይነት ጭንቀት ውስጥ ያላችሁ ሰዎች በዚህ ሰዓት ካንዳንዶቻችሁ ቮሚት አድርጎ ይወጣል ካንዳንዶቻችሁ ደም ይወጣል ብለ ትምይ ስትናገር ነው ወዲያው ደም ይፈሰሳል ሃሌሉያ እስቲ አሜን አሜን እስቲ አሜን ይስማችሁ ነው አሁን ከዚህ ጉባኤ መካከል ወደ 52 ሰው አለ ካንሰር ያለበት ሰው ግን የሚያቆሱ አራሱ አይሞላ የካንሰር በሽታ የሚያስጠላው ሌላ በሽታ ገና ሲጀምር አያስታውቅም yes ነገሩ ካለቀ በኋላ ሲትየ ትሞታ ነው የምሰማው እነሱ እንጂ የካንሰር በሽተኛ አንደኛ ደረጃ ላይ ምንም አይታወቅም ትበላለ ትጠጣለ ትሰራለ ሁለተኛ ደረጃ ላይ ትሰራለ ምን ሶስተኛ ደረጃ ላይ ትሰራለ ምንም አያስታውቅም አረፊያ ደሞ ሲደር ሲቴጂ ከዚህ በኋላ ትሞታ ነው የምትባለው yes ምልክቶችን ባሳይ አሁን ብዙ ሰው ከዚህ ጉባኤ ይነሳል 13 ሰዎች አላችሁ አሁን አመጸልዩ ለደግነቱ ካንሰር ያለባችሁ ሰዎች አላችሁ ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን ዛሬ ግን እንዲህ ያውጃለሁ ስምካለሁ ስምከለለው ከየትኛው በሽታ ነጻ ትወጣላችሁ አሜን ነጻ ትወጫለሽ እሺ አሳቦ አንተ ተናገርና እንዴ ነው የሆነው እኮ እሷ እንደዚህ ያለች እኔ ጫት ቅማለሁ ጠጣለሁ አጨሳለሁ ሁሉ ጊዜ ይሄንን ሳደርግ ቤቴን ዘግቼ ነው ግሬም የሚገርመው ስጠጣ ስቅም ሳጨስ ያንተን ቲቪ ሳልከፍት አልችልም ያንተን ያየው ነው አለች ለካ እግዚአብሔር እየጀመረ ቀስ በቀስ ስራውን ሊሰራ ነው እሷ አላወቀችም ከፍቼ እየቃምኩኛል አንተ ስትናገር አሜን እላለሁ አለች በዚህ ጫት አለ በዚህ አሜን ትላለች የሚገርመው ግን እግዚአብሔር ቀንና ቀጠሮ ቀጥሮላታል በሚያስ ገርም ሁኔታ አንድ ጊዜ እንደዚህ ያልካንተ ካንሰር የሚያማጁ ሰዎች በዚህ ሰዓት በሚዲያ የምታዩኝ እግዚአብሔር አምላክ ላንዳንዶቻቹ ቮሚት አድርጎ ምልክት ሰጥቶ ይወጣል ካንዳንዶቻቹ ደም ይወጣል አልክ በዛው ፍራክሽን ኦፍ ሰከንድ ከሷ ደም መውጣት ጀመረ ብሊዲንግ ወዲያው ደም ማድረግ ጀመረ ከዛ ሰዓት ጀምሮ አለች ተፈውሸ ቀረው ጽንቼ ቀረው ነገር የተቀየረ ያለች ነው የማይታይ ካንሰር ተፈወሰች ማለት ነው እኔ ምልሽ ማሚ እንዴት ነሽ ደህና ነኝ እኔ ጌታ እግዚአብሔር ይመስገን ወደ ቆቦ ምን አላችሁ ራያ ቆቦ አጃ ሚባል አካባቢ ዛሬ አመት ከመናምን ጦርነት ነበር ከባድ ጦርነት እዛ የኔ ታናሽ ጠፍቶኛና አምልጦን ጠፍቶን ዘምቶ ነበር የኔ ሁለት ታናሽ ማለት ነው ጠፋና ከዛ በኋላ ተመታ እዛ ጦርነት ውስጥ ከባድ ምት ተመታና እንትን ምንድነው ጥላውን ምን ነው እንጂ ጥላውን ተሾመ ወንድሜ ራሱ ተመታው ነው አዎ ራሱ ተመታ ከዛ እዚ ኮምቦልቻ ከፍተኛ ህክምና ውስጥ ገብቶ ተደወለ ወደኛ እና ሞቶ ነው የመሰለኝ እኔ ማለት ነው ሞቶ መስሎኝ በቃ ከዚህ መኪና ሞልተንኛ እናቴ መኪና አለ እኛ ቤተሰቡ እንዳለ መኪና ሞልተን ሄድን ለሷ ደብቀናት ማለት ነው ይዘናት ሄድን ስንሄድ ህክምና ውስጥ ተኝቷል
كتني أنا ساعات جمره كذابة فيت كنا نيجي ما تشان دك أنا زي ما لتنا أونت كون برشا مال أورنتي جبا وندمي مسارة سايمتها بهيوت أونت كتنا لسه بق أنا كاون بحال الناتي من منين كات بيه شرتش جيدا لول نبر باوستي تمن لسه سو زاجني أنا دينون دكانا كون برشا أنت ثنا ورزي طريقة نشجع جر أرجن طريقة نشجع جر كذابة ولا سلام نو بق أسكون دينون لثال منام إن دي تسونت نبر أي تمن يسوع ثنا عايزوس امين دينا ميونا مامي زاري زليشالو تلقى في زيت زنان بلش ابات اغزابر هو ايه كانسر زاري كسوي ينسى امين وغبش يفوز امين ديسك نوانوش بكيتا بيسو ايه ديسك يفوز اغريش يفوز كانسر ينسى يبيتش مزغنا مولو يهون تزنا كله يودك يهون بيسو سم